ማስነበብ እንችላለን አየር ላይ ሆኖ ማለት ነው። እንደምታዩት ያነብልናል እንግሊዘኛውን ወደ አማርኛ ተርጉሞ ማለት ነው። ሰላም ውድና የተከበራችሁ የደሞዝ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ በዚህ የዚህን ጉግል ትራንዚት አጠቃቀም ነው ማሳያችሁ። አጠር አድርጌ ያስጋያችኋለሁ። ወደ አፕሊኬሽኑ እንገባለን። እዚች ጋር ስክሪንሾት አድርገን ያስቀመጥነውን ለማምጣት እንገባለን። እንግዲህ እዚህ ጋር ስክሪንሾት ያደረግነውን ስናመጣ እዚች ጋር እኔ በአማርኛ ወደ እንግሊዝኛ ነው ያደረኩትና እዚች ጋር ያለችዋን መሀል ላይ ያለችዋን በመንካት አስተረጉማለሁ ማለት ነው። ለማናቅ ነው ያልኩት። ይሄው እንግዲህ በአማርኛ ተርጉሞልኛል። አንብቤ መረዳት እችላለሁ ማለት ነው። ሌላው ደግሞ ኋላ እንመለሳለን። ሌላው ደግሞ ካሜራዋን ነክተን እንዴት ማድረግ እንደምንችል አንድ የማናቀውን ነገር እንደዚህ ማንበብ እንችላለን። ካሜራዋን እዚህ ጋር እዚህ ጋር ያለችዋን ነክተን አያችሁ አንድን ወረቀት ምንድነው የሚለው ለማለት ካወቃችሁ ከፈለጋችሁ እንደዚህ ማስተርጎም ትችላላችሁ ማለት ነው በቀላሉ። ሌላው ደግሞ እዚህ ጋር ደግሞ ቋንቋውን ለመቀየር ከፈለጋችሁ እዚች ጋር ያለችዋን ነክታችሁ መቀየር ትችላላችሁ እናንተ በምትችሉት ቋንቋ ለማድረግ ማለት ነው። የተለያየ ሀገራት ኦሮሚያ አለ፣ አማርኛ አለ፣ እንግሊዝኛ፣ አረብኛ አለ። መርጣችሁ ብቻ ነካ ማድረግ ነው። እንደዚች ትመጣላችኋለች ማለት ነው የምትፈልጉ ስትመርጡ። ከዛ ጽፋችሁ ደግሞ እዚህ ጋር የሆነ ነገር ጽፋችሁ እንደዚህ ያደርጋችሁ ደግሞ ለመተርጎም ስትፈልጉ አያችሁ ይተረጉማላችኋል ማለት ነው። እዚህ ጋር ተርጉሟል አያችሁ። እዚህ ጋር አንቺዩ ብዙም ብጽፋችሁ ቢሆን መተርጎም ይችላል። ይሄን ሌላ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡ እና ይሄ በጣም ጠቃሚ ነው። በጣም ማለት ነው። ድምጽም እዚህ ጋር ስታወሩ በአማርኛ ስታወሩ በእንግሊዝኛ ይተረጉምላችኋል። እንግዲህ ይሄን ይመስላል ወዳጆቼ፣ ውዶቼ፣ ቤተሰቦቼ ይሄን ይመስላል ዛሬው። ያልገባችሁ ካለ አስቀምጡልኝ። አመሰግናለሁ። እና ሌላው ደግሞ ለግነውን ነገር ብንጽፍ ምሳሌ እዚህ ጋር ለእናንተ ለማሳየት ያህል ዩቲዩብ ሳይዙ እየጻፍኩኝ ይሄንን ኮፒ አድርገን ደግሞ ጉግል ላይ ሄደን መፈለግ ብንፈልግ እዚች ጋር ያለችዋን ኮፒ አድርገን ይዘን እንሄዳለን ማለት ነው። የትም ቦታ እንደዚህ ያደርጋችሁ ይዛችሁ መሄድ ትችላላችሁ። ስለ ድምጻቸው እንግዲህ ይቅርታ። አሁን ምሳሌ ጉግል ላይ ሄጄ እዚህ ጋር ፔስት ብለው ያያችሁ አመጣልኝ። አሁን እዚህ ጋር የዩቲዩብ ሳይዝ ያሳየኛል ማለት ነው። ተንሳፋፊ ለማድረግ ደግሞ እዚች ጋር ፕሮፋይላችንን ነካና እንገባለን። ፕሮፋይላችንን ነክተን ስንገባ እዚህ ጋር ልብ በሉ መጀመሪያ ሴቲንግ እንገባለን። እዚህ ጋር ሴቲንግ አለ። ከዛ እዚህ ጋር ያለውን ታይፕ ቱ ትራንዚት የሚል አለ እዚህ ጋር እሱን እንነካለን። ከዛ እዚህ ጋር ያሉትን ማብራት እነዚህን ሶስቱን ነገሮች አብሯቸው ማለት ነው። የኔ አሁን ኦፍ ነው። በዚህ መልኩ እንደዚህ እየተጫነችው ብታበሩት ይንሳፈፋል፣ ተንሳፋፊ ይሆናል። አያችሁ መጣ እዚህ ጋር ይውላችሁ እዚህ ጋር ተንሳፋፊ የሆነ አሁን የትኛውም ቦታ ብሄድ ይኸው ይመጣል። እሱ አለ እዚህ ጋር አያችሁ ተከትሎኝ ይመጣል። ከዛ እሱና ካያረኩኝ ቲክቶክ ላይ ቢሆን የሆነ ነገር መጻፍ ፈልጌ ኮሜንት መስጠት ፈልጌ እዚህ ጋር ተርጉሜ ጽፌ እንዴ ባረግ አያችሁ ይተረጉምላችኋል ማለት ነው። እና ይሄን ይመስላል።
ሌላም ሀሳብ አስተያየት ካላችሁ ያልገባችሁ ነገር በዚህ ዙሪያ ካላችሁ ኮሜንት ላይ አስቀምጡልኝ። ላይክ ማድረጋችሁን አትርሱ። አመሰግናለሁ። ባይ ባይ።